የህወሓት ሰራዊት በከፈተው ጦርነት በሀገሪቱ በሚገኙ ክልሎች በተለያዩ መስክ ውድመት ደርሷል። ውድመት ከደረሰባቸው መካከል የትምህርት ተቋማት ተጠቃሽ ናቸው። ትምህርት ቤቶች ላይ የደረሰው አደጋ የመጣው በዚህ በጦርነቱ ብቻ አይደለም፣ ከዛ በፊት ጀምሮ ነው። የትምህርትን ጥራት አንዳንድ ጊዜ ሆን ብሎ በሚመስል መልክ ነው እንዲወድቅ የተደረገው። ከታች ጀምሮ እስከ ከፍተኛ ትምህርት ድረስ ያለው የትምህርት ጥራት በጣም በሚያሰቅቅ ሁኔታ ነው። ለምሳሌ እኛ ጋር በተደረገ ምዘና ሶስተኛ ክፍል ጨርሶ ማንበብ የማይችል ተማሪ ወደ 60% በላይ። በእንግሊዝኛ ቋንቋ ዙሪያ ያሉትን ችግሮች ታውቃቸዋል። ሃይ ስኩል እና ኮሌጅ በእንግሊዝኛ ነው ትምህርት የሚሰጠው ይባላል፣ ግን ማንም ሪሊ በዛ ቋንቋ እየተማረ ነው ለማለት በጣም አስቸጋሪ። በአስተማሪዎች በኩል ባደረግነው ምዘና፣ በዳይሬክተሮች በትምህርት ቤት ዳይሬክተሮች በኩል ባደረግነው ምዘና በሙሉ ያለው እንትን የሚያሳየው በጣም የሚያስፈራ አይነት ዲቴሪዮሬሽን ኳሊቲ ያለው። ሶ ችግሩ ቀደም ብሎ የጀመረ ነው። ኢንተርምስ ኦፍ ጥራት ወያኔዎች ያደረጉት እሱም አልበቃ ብሏቸው ሀገሪቱን ለመበተን ባደረጉት ወረራ ሆን ብለው የጎዱት ትምህርት ቤቶች። በአማራና በአፋር ክልል ሁለቱ ብቻውን ወደ 1222 አካባቢ ነው። በአጠቃላይ በሀገር ውስጥ ግን ኦሮሚያ በሸኔ የደረሰውን ቤንሻንጉል የደረሰውን ስትጨምሪ ወደ 1300 አካባቢ ቶታሊ የፈረሱ ትምህርት ቤቶች አሉ። በሰሜን ወሎ በምትገኘው መርሳ ከተማ በጦርነቱ ምክንያት የብዙ ተማሪዎች መዳረሻ የሆኑ ትምህርት ቤቶች ወድመዋል፣ ንብረትም ተዘርፏል። እንደኛ ትምህርት ቤት ሁለት የመማሪያ ክፍሎች ወድመዋል። በውስጣቸው የነበረው የአይሲቲ የማባዣ ማሽን፣ የመምህራን ወንበርና ሸልፎች በሙሉ አብረው እንዲወድሙ ተደርጓል። እንዲሁም ደግሞ የተዘረፉም አሉ የእቃዎቻችንን። እንደገና የመማሪያ ክፍሎቹ ራሳቸው መስኮቶች በሙሉ ተሰባብረዋል። ከጥቅም ሲሆንበት ናቸው። ሁለቱ ብሎኮች በመጨናነቃቸው 1:60 ተማሪ ከስታንዳርዱ በላይ የማስተማር ሂደት ነው የገጠመና ከስታንዳርዱ በላይ 1:60 ለአንድ ክፍል 60 ተማሪዎች ለአንድ ክፍል 60 ጥምርታውን ያበላሻት በመሆኑ በትምህርት ጥራት ላይ አሉታዊ ተጽዕኖ አሳድሯል። እንዲሁም በግድግዳው አካባቢ ላይ የአንድን ብሔር የበላይነትና የጥላቻ ስድብ በተማሪዎቹ የህሊና ቁስ ላይ አሳድሯቸዋል። በዛ በፊት ያው የተማሪ ጥምርታው የተመጣጠነ ነበር። በአንድ ክፍል 45 እስከ 50 ባለ ተማሪ እናስተምራለን። አሁን ግን ከወደመ በኋላ ብዙ ጫና አለው። አንደኛ የመማሪያ ክፍል ጥበት አለ። ሁለተኛ ተማሪዎች እንደ ድሮ አይደሉም። ሞራላቸው ብዙዎቹ የተጎዱ ናቸው። ወደ ትምህርት ቤት የሚያልመጡ ብዙ አሉ። ያው ብዙ ባይባልም በጣም የተጎዳ ህሊና ያለው ተማሪ ይዘን ከርመናል፣ ለስድስት ወር ያክል ማለት ነው። መቀመጫ ወንበር የለም። መስታወቶች ተሰባብረዋል። መማሪያ ክፍል ያው ኦልሞስት ከሞላ ጎደል ነው እንጂ ብዙም የምታዩ ነው። እንግዲህ በእይታ ብዙን አይተነዋል። መስታወቶቹ ወድመዋል። መቀመጫ ወንበር የለም። ጥቁር ሰሌዳ የለም። ስንመጣ ከውድመቱ በኋላ ስንገባ ማለት ነው። እንደገና በተለያየ ድርጅት ተረድተን የተወሰኑ ወንበሮችን አግኝተን ጥቁር ሰሌዳ፣ ቾክ ራሱ በቾክ አቅም የትምህርት ሚዲያ የሚባል ነገር የለም። በትምህርት ቤት ውስጥ ብዙ ነገሮችን በቃ አጥፍተው ነው የሄዱት። ትምህርት ቤቱን የሞራል ተማሪዎች ራሱ ይሄንን ለማጥፋት ነው በ20 ብር ከተማሪዎች ሰብስቦ መምህራኖች ደግሞ ባላቸው አቅም አዋተን ትምህርት ቤት እንዲመስል ቀለም አሁን ያንን ለመቀየር ማለት ነው ቀለም አስቀብተን ለልጆቹ ያንን ስድብና መጥፎ ነገር ካምሯቸው እንዲጠፋ ያደረግ ነው። ትምህርት ቤት መስሎ አሁን ያያችሁት ራሱ በዚህ በአሁን ባለው ጥረት መምህራኑ በቃ ቁጭ አላለም። ከገባ ጀምሮ አጥር የለውም። ስንመጣ ትምህርት ቤቶች ወድመዋል። በጥይት ግድግዳው ሁሉ ተበሳስተዋል። እንደዚህ አይነት ደረጃ ላይ ነበር። ተስፋ እስከመቆረጥ ሊያደርሰን ነበር። በቃ መምህራን ስንመጣ ወረቀቶች ተዝረክርከዋል። አጠቃላይ መረጃዎቻችን ጠፍተው ነበር። መረጃዎቻችን በማጣታችን በምናችን መረጃ ሰነድ አድርገን ተንዳለን በማለት በቃ ራሳችን ችግሩን በመቋቋም ያለውን ችግር በመቋቋም ልጆች ካርዳቸውን እንዲያመጡ በማድረግ
ልጆችን ምዝገባ ስርዓት አካሄድን። ከዛም ቾክም ሰሌዳም ሁሉም ነገር የተሟላ ነበር። ያንን ሁላ ተጽኖ ተቻችለን ከራሳችንም ወጪ ያወጣን ከራሳችን ከደሞዛችን ያለውን ችግር ተቋቁመን ያው ተዋጠነዋል። መጀመሪያ ላይ የነበረው ብዥታ ነበረባቸው። ከዛ ግን የኛ መበረታታት የኛን ጥንካሬ ሲያዩ ልጆቹ ይበልጥ የኛ ጥንካሬ ሆናችሁ በጣም ትልቅ ለውጥ ነው የምንጠብቀው። በጣም ደስተኛ ነን። ማለት ድሮ አሁን ትምህርት ቤቱ ወያኔ ገብቶ ሳይወድሞ በፊት ፕሪንተር ነበረን፣ ፎቶኮፒ ነበረን፣ ብዙ ማቴሪያሎች የጽፈት መታገዣ ነበሩ። አሁን እኮ በእጃችን እየጻፍን ነው። ሚድ የሰጠነው ማጠቃለያ ፈተና ስንሰጥ በእጃችን እየጻፍን በጥቁር ሰሌዳ ላይ ማለት ነው ልጆቹ። ያን ሁሉ አሁን በእነዚህ በህብረተሰቡም በእናንተ ምገዛ ሲስተካከልልን ከዚህ የበለጠ ሞራላችን ተገንብቶ ለወደ ስራ እንደምንገባ እንጠብቃለን። በአፋር ክልል ጭፍራ ወረዳ የሚገኙ የተለያዩ አንደኛና ሁለተኛ ደረጃ ትምህርት ቤቶች የዚሁ ገፈት ቀማሽ ሆነዋል። በ1967 ዓ.ም የተገነባው የጭፍራ አንደኛ ደረጃ ትምህርት ቤትም ውድመቱ ካጋጠማቸው መማሪያ ስፍራዎች አንዱ ነው። በአጠቃላይ ወደ 52 ትምህርት ቤቶች ነው በወረዳ ደረጃ ያሉት ማለት ነው። ከዛው ከ16 ያሉት ትምህርት ቤቶች በአብዛኛው የተጎዱ ናቸው ማለት ነው። አንድም በቃ በተለይ ውስጡ ያሉ የትምህርት ቤት ቁሳቁሶች በአብዛኛው ይዘው የሄዱበት አለ። በጤናም በትምህርትም በውሃም ያሉ መሰረተ ልማቶች ሁሉ የወደሙበት ሁኔታዎች ነው ያለው ማለት ነው። ከጊዜ ወደ ጊዜ እየመለስን ያለ ነው ማለት ነው። በሙሉ በሙሉ ማለት ነው እንግዲህ ገብቷል ማለት ባይቻልም እየመለስን ያለንበት ሁኔታ ነው ያለው ማለት ነው። ከዚህ ቀደም በትምህርት ቤቱ አራት ልጆቻቸውን ያስተማሩት የመርሳ አካባቢ ነዋሪ የሆኑት ወይዘሮ እማዋ ኃይሉ የትምህርት ቤቶቹ ውድመት ለተማሪዎች እንዲሁም ለነዋሪው የስነ ልቦና ቀውስ እንደፈጠረ ይናገራሉ። መጨፈሪያቸው መኖሪያቸው ይሄ ነው የነበረበት። ዙሮ ዙሮ ከጥቅም ውጭ እንዳልሆነ ነው ይሄ ነው። ልጆቹ ግን እያዘኑ እያለቀሱ ከረሙ። ልጆቹ የሞራ ናቸው። ሲማሩበት የነበረበት አርና ቆሻሻ በጣም ነው የሚያሳዝነው። ሰው መሆኑን ያስጠላል። ቴዎ መቼም የሰው ልጅ ትምህርት ቤት ተቀርጾ ታንጾ የሚወጣበት ፕሮፌሰሩ፣ ሹፌሩ፣ መኳንንቱ፣ ይህ ሁላ የምታዩ ፓይለት፣ አብራሪ ሁላ ተምሮ ነው። ያለ ትምህርት የሚሆን አንድም ነገር የለም። ግን ሰው በመሆኑ ቆሻሻ ቦታ አለው መውደቂያ ከመማሪያ ቦታ መብለያ ማለት ነው። ስለዚህ መሀት ልጆችን መሀት እውቀት ቀርጾ የሚያወጣውን ቦታ ያርና የሽንት መጠቀሚያ ንብረት የተባለን የሚያጋድ ይጠቅማል የሚሉትን ጭነውታል በመኪና እኛ ስናየው ማለት ነው። በስነ ስርዓት አስበው እንዳይኖሩ እንደነሱ ሁልጊዜ ጀውሳ እንዲሆኑ ልጆቹና ያደረጉትና በጣም ከባድ ነው። እነዚህ መምህራኖች እያለቀሱ የሚያማምሩ ልጆቻቸውን እውቀት ሸምተውበት ሲመረቁ ሲያው የነበረውን ሲያዋቸው አንገድ ወዛደር ሆነው ተሸክመው ሲያዋቸው የሚበላ ሲጠፋ ወዛደር ሆነ ተማሪ። በጣም ያሳዝናል። ምሁሩ የተማረው ብዙ መቀየር ብዙ ማንበብ መጻፍ የሚችለው ልክ እንደ መሀይም ወዛደር ሆኖ ሰጣራ ሲሸከም ሲያዩት እያዘኑ እያለቀሱ ነበር። በትምህርት ቤቶቹ የደረሰው ጉዳት የመማር ማስተማር ሂደቱን ወደኋላ እንዲመለስ ያደረገ፣ በተማሪዎቹም ላይ የመማር ፍላጎትን የሚያጠፋ ቢሆንም መምህራን ካለማስተማር ማስተማርን መርጠው በትምህርት ሚኒስቴር አነሳሽነት የትምህርት ሂደቱ እንዲቀጥል አድርገዋል። አንደኛ በስነ ልቦና ላይ ጉዳት ያደርሳል። ስነ ልቦናቸው ይጎዳል። ሁለተኛ ደግሞ የበታችነት ስሜት ይሰማሻል። አጠቃላይ ከኛም ከመምህራን መሆን ከተማሪው አጠቃላይ ከማህበረሰቡ የበታችነት ስሜት እኛ ፈሪ ነን እኛ እንዲህ ያለ መሆናችን መቻወቅን በማለት ራሳችን እንድንጠይቅ አድርጎናል። ከራሳችን ብንዘጋጅ እዚሁ ላንደርስም በቃ ፊት ለፊትም ብንዋጋ ያልነ መምህራኖች አለን። ይህን ያህል እንዲህ ከምን ሆን ብለን በቃ የሞራል ስነ ልቦናችን ተጎድቷል። ያው ስጋቱ ማለት ነው የስነ ልቦና ችግሩን ፈጥሯል ማለት ይቻላል። የሆነ ነገር ኮሽ ባለበት ሰዓት ላይ ችግር ይፈጠራል የሚል አይነት ሀሳብ አእምሯቸው ውስጥ እያቃጨለባቸው ማለት ነው ይኖራል ማለት ነው። ስለዚህ በደስታም የተተኮሰ ጥይት ከተሰማ ያው ገብቷል የሚል አይነት እሳቤ አእምሯቸው ውስጥ አሉ ማለት ነው። እናቴ አባቴ የሚሉበት ሁኔታ አለ። በእርግጥ አንዴ መጀመሪያ ላይ ባደረግነው ጥናት ወደ 3 ሚሊዮን የሚሆኑ ተማሪዎች ትምህርት ቤቶቻቸው ፈርሰውባቸው ጥያቄ ያለው እነኚህ 3 ሚሊዮን ተማሪዎች አዲስ ትምህርት ቤት እስኪሰራ ቁጭ ብለው ይጠብቃሉ ወይንስ
ባለሽ በድንኳንም በምንም ማርገሽ የትምርት የሚያስፈልገውን ነገር ሰተሽ እንዲቀጥሉ ታረጋለሽ። ሰው ያደረግነው እሱ ነው። መጀመሪያውኑ ባገኘነው መሳሪያ ባገኘነው ድንኳን ባገኘነው እንትን ያሉትን ዝም ብለን ትንሽም ቢሆን ተጠጋግነው ትምርት እንዲጀምሩ ነው ያደረግነው። ሰው እየተማሩ ነው። ግን ያ ትምርት በፊትም ከነበሩበት የባሰ ሁኔታ ላይ ነው አሁን እየተማሩ ያሉት። እሱን ቶሎ መቀየር አለበት። ደሃ ሀገር ነው። በአንድ ጊዜ እንስራው ብንል የምንሰራው ነገር አይደለም። ሰው ለራሳችን አንድ 5 ዓመት ሰጥተናል የሚቀጥሉትን 5 ዓመታት ለመጨረስ። እስከዛ ግን ትምህርታቸው ይቀጥላሉ። የትምህርት መሳሪያዎች እናከፋፍላለን። አሁን በቅርብ ወደ 1000 ምናምን የሆኑ ኮምፒውተሮች ለእነኝ እንትኖች ለማከፋፈል እየተዘጋጀን ነው። መጽሐፎች እንትን እናደርጋለን። ሶ በተቻለ መጠን የትምህርት እንትኑ እየቀጠለ ግን ዋና የምንፈልገው ቦታ ላይ ለማድረስ ነው የምንሰራው። ወዳው ነፃ እንደወጣ መምህሮቹ ስራ አልፈቱም። በየድንጋም በየምኑም እያስቀመጡ ትምህርቱ ወዳው ተጀምሯል። ነፃ እንደወጣ በጣም በቃ ሞራላቸው በጣም ተመቷል። የትምህርት መሳሪያ ራሱ ለመግዛት እንኳ አቅም የሌለው ተማሪ ይዘን ነው የገባ ነው ማለት 5 ትምህርት የሚማር ልጅ 2 ደብተር ይዞ በወላጅ ደግሞ ከየት ያምጣ? ተፈናቅሎ የትም ኑሮ ነው የመጣው። ምንም ሀብት ንብረት የለውም እና የግድ አለ አይደለ በማነሳሳት አሁን እንዲሆናል እያል ልጆቹን በማበረታታት ባላቸው በጀርባ ሌላ ትምህርት በልጅ በጀርባ ሌላ ትምህርት እንዲማሩ እያደረግን ያው ከዚህ አድርሰናል። ከጦርነት ቤቱ በፊት ትምህርት ቤቱ 2150 ተማሪዎችን ያስተምር ነበር። 2013 እና 12 2014 በተከፈተው ጦርነት ግን አሁን እየተማሩ ያሉት 1782 ተማሪዎች ናቸው። እንግዲህ ከነዚህ ተራፊዎቹ የትምህርት ቤት የተሟላ ትምህርት አይሰጥም በሚል ትምህርት ቤቱም የአንድ ለ60 በክላስ የመጨናነቅ የማስተናገድ አቅሙም ስለሌለው እንዲመለሱ ተደርጓል። ማለት ሀገር ላይ ከፍተኛ ተጽዕኖ አሳድሯል። ምክንያቱም በኢኮኖሚም በማህበራዊ ኑሮ ህብረተሰቡን እያፈናቀለ እያጎሳቆለና ህጻናትን ልጃገረዶችን ያለ ፍላጎታቸው የደፈረ የሰው ህይወት የቀሰፈ ጦርነት በዋነኝነት ይካተታሉ ብለን እኛ የምናስባቸው የመማሪያ ክፍሎች፣ የአይሲቲ መርሃ ግብር፣ የሚዲያ ማዕከል ማምረቻውና የላቦራቶሪ ክፍሎች በዚህ ውስጥ ላይ ተካተው ይሰሩናል የሚል እምነት አለ። ትምህርት ሚኒስቴርም በአጠቃላይ በሀገሪቱ በትምህርት መስኩ በደረሰው ውድመት መልሶ ግንባታ ማስጀመሪያውን መሰረተ ድንጋይ በማስቀመጥ ትምህርት ቤቶች ከነበሩበት ከፍ ባለ መልኩ ተገንብተው ተማሪዎቻቸውን እንዲያስተናግዱ እንደ ሙንሽን ፎር ሙንሽን ያሉ ተራድኦ ተቋማት እንዲሁም ሌሎች አካላት ጋር በመሆን እንቅስቃሴውን ጀምሯል። ፕሮጀክቱን ማስጀመሪያችን ነው። ተስፋ የምናደርገው በሚቀጥለው አመት በ2015 እስከ 200 ትምህርት ቤቶች እንገነባለን ብለን ከተለያየ እንትን ራሳችን ካሰባሰብነው ፈንድ እንደዚህ እንደ ሞሽን ፎር ሞሽን እርዳታ ከሚሰጡ ዳያስፖራ ፈንድ በየአካባቢው የለመንን ስለሆነ የምንሰበስበው ከዛ ሁሉ ተያይዞ ዲዛይኖቹ ያልቃሉ ብለን እናስባለን። በዚህ ክረምት ማለቂያ ወደ 200 አካባቢ ትምህርት ቤቶች እንሰራለን። ሌላ ወደ 50 የሚሆኑ ሞዴል ሁለተኛ ደረጃ ትምህርት ቤቶች እንገነባለን። ከዚህ ይሄ ቀደም ብሎ ተይዞ የነበረውን የፈረሱትን ሳይሆን በሁሉም የሀገሪቱ ክልል እና በተጨማሪ በዚህ አመት የምናስበው 13 አዳሪ ትምህርት ቤቶችን በ13ቱም ክልሎች አንዳንድ ትምህርት ቤቶች እንሰራለን። የዚህ አመት ፕሮጀክታችን ኢንተርምስ ኦፍ ግንባታ እነኚህ ናቸው። ያው ትምህርት ሚኒስቴር እንግዲህ በአፋር መላው አፋር ላይ ነው እንትን የሚለው ካሳጊታም ላይ እንደዚሁ መሰረት ድንጋይ ጥለዋል። አሁንም እዚህም ዛሬም ጥለዋል። ብዙ ወረዳዎች ላይ እንግዲህ የወደሙት ወደ 60 አካባቢ ትምህርት ቤቶች ናቸው። ከነዛ ከወደሙት ውስጥ እንግዲህ መሰረት ድንጋይ እስካሁን የጣሉት ሁለቱም ላይ ጥለዋል ማለት ነው እና የተቀሩትንም እንቀጥላለን የሚል ነው። ወደ 80 ቢሊዮን ብር አካባቢ ያስፈልጋል እንደኝ 300ን ለመስራት ኢንፋክት ሜቢ ሞር ያዋጋው እየጨመረ ስለሚሆን አንድ ነገር ስታስብ መስራት ያለብን ከፊት አስቀምጠህ እንዴት እንደምትሰራው እያሰብ እየታገልኩ መስራት። እኛ ያን ገንዘብ እስከምናገኝ ቁጭ ብለን አንጠብቅም። ባለን እየሰራን የህብረተሰቡን ተሳትፎ ውጭ ሀገር ያሉ ኢትዮጵያውያን ተሳትፎ እየጠየቅን እንቀጥላለን። የምንገነባቸው ትምህርት ቤቶች ድምሮ በፊት የነበረበት ቦታ ላይ መመለስ ሳይሆን የትምህርት ጥራትን በሚያሻሽል መልኩ ከኢንፍራስትራክቸር ጀምረን ከመሰረተ ልማቶቹ ከትምህርት ቤቶቹ መሰረተ ልማቶች ጀምረን የሚሰጠው ካሪኩለም
የአስተማሪዎች ብቃት ተማሪዎች የሚማሩት ትምህርት አይነት ዝም ብሎ የቀለም ትምህርት ብቻ ሳይሆን ትንሽ የእርሻ ትምህርት ትንሽ የእጅ ስራ ትምህርት ትምህርታቸውን አቁመው ቢሄዱ ኮሚኒቲያቸው ውስጥ ሆነው መስራት የሚችሉበት እና የቤተሰብና የተማሪዎችን ግንኙነት በጣም በጠነከረ መሰረት ላይ ለመገንባት ሁለቱ ሼር የሚያደርጓቸው የጋራ አዳራሾች የጋራ መገበያያ ቦታዎች ኮሚኒቲው በተለይ በገጠሩ ትምህርት ቤቶቹ የኮሚኒቲው ሴንተር እንዲሆኑ ነው የምፈልገው። እሱን መሰረት ያደረገ ነው አዲስ ዲዛይን የተሰራው። ኒው ኢትዮጵያን ስኩልስ የሚባለው አዲስ ኢትዮጵያ ትምህርት ቤቶች የሚለው በፊትም በመሰረተ ልማት ደረጃ ያን ያህል የተዳከሙ የነበሩትን ትምህርት ቤቶች በነገራችን ላይ በጥናት ትምህርት ሚኒስቴር ካወጣው ከአንድ እስከ አራተኛ ደረጃ አራተኛ በጣም ጥሩ የሚባሉ ደረጃ ላይ የደረሱ ትምህርት ቤቶች በኢትዮጵያ 0.001% ነው። ወደ 6 ትምህርት ቤቶች ናቸው ሪሊ ያንን ያሟላሉ የሚባሉ። ያ ማለት ከ99% በላይ ትምህርት ቤቶች መሰረተ ልማታቸው ውሃ የላቸውም፣ ሽንት ቤት የላቸውም፣ ሴት ልጆች ለንጽህናቸው ችግር ስለሚመጣባቸው ትምህርት ቤት አይሄዱም። እነኝን ሁሉ ያሟላ ኢንተርኔት ያላቸው ትምህርት ቤቶች መሆን አለባቸው። ካሁን በኋላ ልጆቻችን የምናስተምር ከሆነ ሪሊ የምር እናስተምር በሚል ነው የያዝነው። እና ይሄ ፕሮጀክት ዝም ብሎ የፈረሱ ትምህርት ቤቶችን የመስራት አለ የትምህርት ጥራትን ፈንዳሜንታሊ ማሻሻል ነው። በቅርብ ጊዜ እንደውም አዲስ እንትን እንጀምራለን ብለናል። ኦልሬዲ ያልፈረሱትን ግን ድሮ የተሰሩትን ትምህርት ቤቶች የአካባቢው ሕዝብ እየተባበረ ማሻሻል እና ወደ አዲሱ ደረጃ ማድረስ የሚችልበትን ፕሮጀክት እንጀምራለን ብለናል። እየተነጋገር ነው በዚህ ዙሪያ። ሶ እንቅስቃሴው በአጠቃላይ የትምህርትን ስርዓት መቀየር ነው፣ ሪሊ ትርጉም ባለው መልኩ መቀየር ነው። ከዩኒቨርሲቲ ጀምሮ ነው ምንሰራው። ዩኒቨርሲቲዎችን ኦቶኖመስ ሆነው ራሳቸውን ችሎ እንዲንቀሳቀሱ ማድረግ አንዱ ስራችን ነው። ስለዚህ የእነኝን የትምህርት ቤቶችን መስራት የዚህ አጠቃላይ ፕሮጀክት አካል አድርጎ ነው ማየት ትክክል ይመስል። አሁን ትልቅ ደስታ ተሰምቶናል። በቃ የበፊቱ የድሮ ትምህርት ቤታችን እንደተመለሰ ቁጥር ነው የቆጠርነው። እዚህ ይህንን ፀሐይ ለማየት አብቅቶናል። ደግሞ ይህን ትምህርት ቤት ተጨርሶ ተማሪዎቹ በዛ በነበረበት አግባብ መምህሮቹም ተደስተው ልጆቻቸው ሲመረቁ ለማየት እግዚአብሔር እድሜ ይስጠንላለሁ። 2000 ምናምን ነበር ስንቀበል የነበረ፣ ዘንድሮ 1700 ነው 1800 ምናምን ተማሪ ተቀብለናል አሁን ማለት ነው። ወደፊት ደግሞ እንደዚህ ትምህርት ቤቱ ሲሻሻልና ሲስተካከል የተማሪ ቁጥርም የሁሉም ቅበላ ይስተካከላል ማለት ነው። እንግዲህ ይህን ፕሮጀክት የመማሪያ ክፍሎችን ችግር ይቀርፍልና የሚል እምነቱ አለን። እንዲሁም ደግሞ በውስጥ ላይ ይሟሉ የሚባሉ ቁሳቁሶችን አብሮ ያበረክትልናልና ወደ ነበርንበት ቦታ እንመለሳለን እምነት አለን። ማህበረሰቡን ለመደገፍ የሚደረገው የተማሪዎች ምገባ በቀጣይ በተጠናከረ መልኩ የሚቀጥል መሆኑም ተጠቅሷል። አጠቃላይ በአገሪቱ ባለፈው ዓመት ወደ 1.9 ሚሊዮን አካባቢ የሚገመት ተማሪዎች መግበናል። በሚቀጥለው ዓመት ቢያንስ በ1 ሚሊዮን ወይም ከዛ በላይ እንጨምራለን ብለን ነው የምናስበው። በነገራችን ላይ አንዱ የዚህ አዲሱ ትምህርት ቤቶች ዲዛይን በጣም ለየት የሚያደርገው ከሌላው እርሻ ይኖረዋል ብለን ነው የምናስበው። ያ እርሻ ፕራይመሪሊ እንዲሆን እናስበው። ከዛ እርሻ የሚገኙት ፍራፍሬዎች ተመልሰው እዛው ትምህርት ቤት ውስጥ ለተማሪዎች ቀለብ እንዲሆኑ ነው የምፈልገው። ሶ ቀስ እያልን ሁሉም ቦታ በረሃብ ምክንያት ወይም ምግብ ባለማግኘት ምክንያት መማር የማይችል ተማሪ እንዳይኖር ነው። ይቺ ሀገር እያንዳንዷን ልጅ ትፈልጋለች፣ ችሎታ ያላት እያንዳንዷን። በድህነት ምክንያት በማጣት ምክንያት በትምህርታቸው ትልቅ ቦታ ሊደርሱ የሚችሉ ልጆች ዝም ብለው እንትን እንዲሉ አንፈልግም። እና የመቀለብ ፕሮግራም በጣም ውድ እንደሆነ ታውቃለህ፣ ግን በተቻለ መጠን ያንን ስራችን ብለን ይዘን ለማስፋት እየሞከርን ነው። የዚህም የትምህርት ቤት ዲዛይን አንዱ ያንን ማድረግ ነው። የከብት ትንሽ የከብት ርቢዎች ቦታዎች እንዲኖሩ እንፈልጋለን። ትንሽ ዶሮ እርባታዎች ምናምን፣ እንቁላል እንዲበሉ ተማሪዎቹ በተቻለ መጠን አልሚ ምግቦች ተመግበው ለዚህ ትምህርት ለመቀበል ችግር የሚሆንባቸውን ነገሮች ሶልቭ ለማድረግ ነው የምንሞክረው።